ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ የማሳያችሁ ለኮምፒውተራችን ፓስዋርድ እንዴት ክሬት እንደምናደርግ። ይህ ኮምፒውተር እንደምታዩት ይህ ፓስዋርድ የለውም። ማንኛውም ሰው ክሊክ አድርጎ መግባት ይችላል። ስለዚህ ለሴኪሪቲ ጥሩ ስላልሆነ ፓስዋርድ መፍጠር ላቃታችሁ ሰዎች ይጠቅማቸዋል ብዬ አስባለሁ። ስታርት ሜኑ ከገባን በኋላ ሴቲንግ ብለን እንጽፋለን። ዘን ሴቲንግ ከገባን በኋላ እዚህ ጋር ሳይን ኢን ብለን መግባት ይጠበቅብናል። ሳይን ኢን ስንለው ጀስት ይህን ያመጣል። ኢሜይል አካውንታችን እዚህ ላይ እናስቀምጣለን ማለት ነው። ከሌለን ክሬት ማድረግ ነው። የማይክሮሶፍት አካውንት ከሌለን ክሬት እናደርጋለን። ዘን ኔክስት እንለዋለን። እኔ ስላለኝ በአካውንት ይገባለሁ። ዛ ኔክስት እለዋለሁ። ፓስዋርድ የማይክሮሶፍት አካውንታችን ፓስዋርድ ነው የምናስገባው። ከረሳ ነው ፎርጌት ማለት እንችላለን። ወደ አካውንታችን ይልኩልናል ኮድ፣ በሱ መግባት እንችላለን። ዝን ሳይን ኢን እለዋለሁ። እዚህ ከረንት ዊንዶ ፓስዋርድ ላ እኔ የለኝም ፓስዋርድ ስላለለኝ ኔክስት ብዬ ነው የማልፈው። ዘን እዚህ ጋር ኔክስት ለዋለሁ። አሁን ኒው ፒን ይለናል። አዲስ ፒን ማስገባት ያስፈልጋል። ሌተርም ሲምቦልም ማስገባት እንችላለን፣ አለማስገባትም እንችላለን። ይሁን ቁጥር ብቻ ነው ማስገባት። ኦኬ እለዋለሁ። አሁን ፈጥሮልኛል ማለት ነው። አሁን ፓስዋርድ ፈጥሮልኛል። አሁን ልዝጋ እና ልውጣ። ይሄን ይመስላል። አሁን ለምሳሌ ብዘጋው ወይም እዚህ ቼክ ማድረግ እችላለሁ። ይሄ መሰረት ሰማኝ ይላል። ሎክ ማድረግ እችላለሁ። ሎክ ሎክ አደረግኩት ማለት ነው። ማንኛውም ሰው መግባት ገብቶ ማየት አይችልም፣ ፒን ይጠይቃል። ስለዚህ ማስገባት ይጠበቅብኛል ማለት ነው። ጀስት አሁን ሎክ አድርጌው ነበር ከፈትኩት ማለት ነው። ይህን ይመስላል። ጥቅም አግኝታችሁበታል ብዬ አስባለሁ። ከተመቻችሁ ላይክ አድርጉ። ሰላም ነው።